ነች ሰኝቼ። የመጀመሪያ ጊዜ ብሔራዊ ስቴጅ ላይ የወጣሁበት ቲያትሩ መታየት ሲጀምር ግን በጣም ያልጠበቅኳቸው ብዙ ጣጣዎች ነበሩት። ምናምን ብሎ ሳሌ ገባ። ሰባቴም ሲቀርብ እኔ መጀመሪያ ቲያትሩ ልክ እዚህ እየተጀመረ እኔ ቤተክርስቲያን ነኝ። ልጅ ሆነ ምን አይነት ልጅ ነበር? በልጅነቴ አባቶቼ የተዋጉት ለማን ነው? አሁን የተዋጉላት ሀገር እንዲሆነችስ ምን ሆና ነው ብሎ አዳም ፊት እኮ ነው የተወንሽ። እኔም አውቃቸዋለሁ እኔ ከምናገርብ ብዬ ነው። ሰዎች ራሳቸውን የሚያጠፉት ሶስት ነገር ስለሌላቸው ነው። ቲያትር ላይ ላይት እንደዚህ እንደሆነ በጣም ነው ያሳየኛል። ማታቃቸውን ነገሮች ታውቅበታለ። የኔና ያንቺ ጓደኝነት ዩኒክ ነው። ብሽቅ ነው ባካልሽኝ። እውነት ሁለት ሀሳብ አለኝ ስኖር አትረዝምህም። ትንሽ እንትን አትል ትባያለሽ። ግን በአክቲንግ የሚሳካለት አንድ ሰው በሻይ ማፍላት ከተሳካለት ሰው እኩል ነው። አለሜ እውቀቴን የተናጋው አፏ ብዙ አይንቀሳቀስም። አይቻት አላውቅም። አየ አሁን ራሱ ስሜቴ ያናድደኛል ሁሉ ማለት ነው። የአምላክን ትእዛዝ ልቤ እሺ ቢልም ከአንቺ ጋር የሆንኩት ኃጢአት አይባልም። እኔ እዚህ ቁጭ ብዬ ፍቅር እስከ መቃብር ለመቶኛ ጊዜ ታነባለህ። እንደምን ውላችኋል ተመልካቾቻችን። ይህ የልቦግ ፕሮግራም ነው። በልቦግ የምንጨዋወተው ከልብ ጓደኛዬ ከጸደይ ፋንታሁን ጋር ይሆናል። ተዋናይት ነች። በትወና ስራዋ ታውቋታላችሁ። የልብ የልባችንን ልናወጋችሁ ዛሬ መጥተናል። እንኳን ደህና መጣሽ እንግዳይ። እንኳን ደህና ቆየ። እንኳን ደህና ጠራህ። እንዴት ነበር መንገድ? የትኛው መንገድ? አሁን የመጣ ነው። አብረን የመጣ ነው። ትንሽ ፀሐይ አለ። የማይቻል ነገር ነው። ዛሬ የልብ የልባችን ነው የምናወራው። ትንሽ ወደ ውስጥ ዘለቅ ያለ ወደ ልብ ዘለቅ ያሉ ጉዳዮችን እንማከራለን። ወደ 8 ዓመት ተቆጠረ ነገርዩ? 8 7 ይሆናል። አዎ 7። ጺም ሳይኖረኝ ነው ታውቂ? ጺም ሳይኖረኝ ነው ማለት ያምር። የሆነ ፎቶ እንዲያውም አለ አፍሮ ምናምን ሆነ ፎቶ ቤት እንደዚህ ምናምን ብለ ተደረሰ። የምርሽ ነው? በእውነት እና ጺም የለኝም ያለ የለም ነበር። እንግዲህ ከባድ ነው ጺም ሳይኖረኝ አውቀሽኝ አሁን እንደዚህ አርጅቼ። አይ በጣም ቆንጆ ነው። ስለ አንድ ነገር እየተጫወትን እንጀምር። እሺ አሁን ስለደረስሽበት በጣም ብዙ ጊዜ ከምን ተወለድሽ፣ የት አካባቢ ነው፣ እንዴት ነው ነገሩ ምናምን እየተባለ ነው የሚጀመረው። የኔና ያንቺ ትንሽ ወጣ እንዲልም አሁን ካለሽበት ዝም ብለን እንጀምር። አሁን ምን እየሰራሽ ነው? አሁን እንግዲህ ምንድን ነው ዲኤስቲቪ ላይ የሚተላለፍ አደይ የሚባል ድራማ አለ። እዛ ላይ አንዲት ምዕራፍ የምትባል በጣም ደስ የምትል ገጸ ባህሪ ይዤ እየሰራሁ እገኛለሁ። ትንሽ ጠፍተሻል ከስራ? አይ አሁን የቲቪ ድራማ ላይ የለሽም፣ ፊልሞች ላይ እንደዚህ አይደለ? ልክ ነው። ጸዲ ቲያትር አትሰሪ? ተው እንጂ አትሰሩኝ። አትሰሪ በቲያትር? እርግጠኛ ነኝ ብዙ ሰው አያውቅሽ እኮ። ለምን? አጋጣሚዎች ምናልባት እና ደግሞ ተጋባዥ ሆነ ነው ቲያትር ላይ የምትሰራው። አንድ ቲያትር ሪሀርስ ማድረግ ጀምረን ነበር፣ ፌል አረገ። ከዛ በኋላ ታሪኩ ደሳለኝ ሚኪ አንድ አዘጋጅቶ ነበር የእንትናን የሚለውን የአዳም ረታን መጽሐፉን ወደ ቲያትር አዳፕት አድርጎት የመጀመሪያ ጊዜ ብሔራዊ ስቴጅ ላይ የወጣሁበት ቲያትር ነበር። እና አጋጣሚዎች አለመመቻቸት እንጂ ቲያትር በጣም ነው የምወደው። ባይዘወይ የዛ ቀን ነግሬሻለሁ፣ እኔ በጣም ነበር የወደድኩት። አንደኛ የአዳም ረታ ማህሌት ከሚለው መጽሐፍ ላይ ኤልዛቤል እሱ ነው የተመረጠው። በጣም ቆንጆ ነበር። በቲቪ ድራማም ተሰርቶ ያውቃል እና አለማየሁ ታደሰ ነው። ስድስት ክፍል ይሁን አምስት ክፍል አለማየሁ ታደሰ፣ መስታወት አራጋው አስታውሳለሁ። በጣም ልጅ ነኝ ግን ያኔ በጣም ደስ የሚል ስራ ነበር። እሱን አፍ ሲመረቅ ነው የአዳም የአዳም አፍ ሲመረቅ አስረኛ መጽሐፍ አፍ ሲመረቅ
እንትንም አይደለም ማለት አሁን የመጀመሪያ ቲያትር ሲሆን ተመልካች ብዙ አይገባም ምናምን ትላለህ ግን የምረቃ በዓል ስለሆነ አዳራሹ ግጥም ብሎ ነበር አስተዋውሳለሁ ሞልቶ ነበር አዳምም ነበር አዳምም ነበር አዳም ፊት እኮ ነው የተወንሽው ከባር ነው የገዛ ጽሑፉን ማለት ነው እድለኛ ነሽ በዚህ አጋጣሚ ከዚሁ ጋር በተያያዘ መጽሐፍቶችን ወደ ፊልም ወደ ምናምን ሲቀየር ብዙ ጊዜ ኢትዮጵያ ሲኒማ ላይ አይታይም ትንሽ አዳፕቴሽኖች ይሞከራሉ ከዛ አንፃር ጽሑፍ ተሞክራለሽ መጀመሪያ ከሱን ጀምር ጽሑፍ ሞክራለሁ ብልሻለኝ መጽሐፍ በጣም ወዳለሁ እና ራሴን ባጎለበት ሳላይ ደስ ይለኛል አዳይንም የተወሰነ ክፍል አለሽበት አዎ እግዚአብሔር ስጠው ሚኪ ምንም ስራ ከዛ በፊት እንግዲህ ስራዬን ጽሁፌን አይቶ ታያቅም ግን ጠርቶኝ ይሄን ነገር ስቴን ሞክረው ምናምን ብለው እዛ ላይ የተወሰኑ ኤፒሶዶች ሰርተን ነበረ አሪፍ ወደዛ ወደዚህ እያለ እንጫወታለን አንተ ብቻ ጥያቄ ሆንክ ግን ለምን ደግሞ አልጠየቀው ቤት ይቀርልኛል እሺ አንድ ሞክሪ እስቲ ካለህበት እንጀምራ አንድ በጣም የሚያጓጓኝ ሁለተኛ መጽሐፍን ጀምራል ሳይሆን ኦልሞስት እየጨረስኩ አዎ ጽሁፍ ነው ያው ታቂዋለሽ መከራው ብዙ ነው አዎ አልቋል ብትይም ይሄኔ ኤዲቲንግ ምናምን ብዙ ነገር ይመጣል አዎ ባይዘው ለማሳተም ስጽፊና ዝም ብሎ እየተጻፈ ሲመጣ እንትን ይላል እኔ ርዕስ የለውም ማተሚያ ቤት ሆኖ እኔ ግጥም እጽፍ ነበር ማለት እቀጥላለሁ እኔ በቃ ኑሮ ነው ግጥም ህይወት ነው ለኔና እጽፍ ነበር ሾርት ስቶሪዎች ይኖሩታል ይመስለኛል ይሄኛው መጽሐፍና አጫጭር ታሪኮች ይኖሩታል እነሱን አርጌ ስጽፍ ነበር እንግዲህ እሱ ጽሁፍ ነው ወደ ስራ ይሄዳል ብዬ ማስበውና አሁን ያለሁት እንደዛ አካባቢ ነው ጥሩ ነው ለኔ ካለሁበት ጀመርክ ሻልቅዳል እሺ ወጭም ተቀምጣል እስቲ መለስ እንበልና እሺ ምናልባትም ብዙ አልተጫወትንበት ጉዳይ ሊሆን ይችላል ብዬ ስላሰብኩ ማለት እሺ ልጅ ሆነ ምን አይነት ልጅ ነበርክ ልጅ ሆነ ልጅ አልነበርኩም እንደዚህ ነው ተወለድከው ልጅ ሆነ አንዳንዶቻችን በጣም ዝምተኛ ልንሆን እንችላለን አንዳንዶቻችን በጣም አስቸጋሪ ልንሆን እንችላለን በጥባጮች ልንሆን እንችላለን አዎ ኤልያስ ልጅ ሆነ ምን አይነት ልጅ ነበር ብዙም አላወራንበትም እዚህ ጉዳይ ላይ እንግዲህ ልጅነትሽን የሚነግሩሽ ያሳደጉሽ ነው አይደለ? እንዳዳሉልህ። አይ? እሺ። ለምን እቅጭቅጭ ነው እንጂ የሚነግሩሽ? እሺ። ሲያሳድጉሽ ምን አይነት ሰው እንደነበርሽ መች እንዳስቸገርሻቸው ምናምን ይነግሩሻል። እኛ ቤት ጧት ተነስቶ በሌሊት ቁርስ ስጦኝ የሚል ሰው ነው ብቻ እንደነበርኩ አውቃለሁ። በጧት ተነስቶ ቁርስ ስጦኝ በሌሊት ማለት ነው። እሺ። የቁርስ ሰዓት ሳይደርስ ስጦኝ የሚል ሰው እንደሆንኩ ናቴ ነግራኛለች። ስለዚህ አስቸጋሪ ነበር ክልትባል ትችላለህ? ትንሽ እንትን ነበር ሰፈራችን ይልሽ የሚሸጥበት ገበያ ነገር አለ። እዛ ገበያ ውስጥ ሙዚቃ ቤቶች አሉ ይከፈታሉ። ከዛ ትልልቆች ምናምን ይቀመጡና ተነስስቲ ምናምን ይሉሻል። ወይ ከበሙዚቃው ጫፍሪ ወይ አብረሽ ዝፈኝ ምናምን ትባለሽ። ከዛ እኔ ደሞ ያኔ ነው አይን በጣም ነበር ሞደው በጣም ማለት ነው። የሱ ሙዚቃ ከመጣ በተለይ ይሄ የዜማ ይቀነ የሚለው ሙዚቃ ማለት ነው። ታንጎራጉራለህ? የተባረከ ነው። አላንጎራጉረ ማንጎራጉረ አይ አልችልም ግን በጣም ነበር የምወደው። እናቴ ሰው ከቦኝ እሱን እየዘፈንኩ ምናምን ትመጣለች። ከዛ ልጄን ዱር ያረጋችሁት ብላ ታባራቸዋለች። እኔም ወደ ቤት እየተመጣ በስርዓት እያዝናና የሚያስተምር ዱላ እየደረሰብኝ ወደ ቤት ገባለሁ። ከዛ ዛለቅሳለሁ። እናት ነች እንዲኳቱን ምን ለዚህ ነው ምናምን ብላ በጣም ትሪት ታረጋኛለች። ከቀጣችኝ በኋላ ግን ሲገባኝ ታይታ እንዳልወድ ነው ማለት ሰው አይን ውስጥ እንዳልገባ ምናምን የነበራት ነገር ነውና በልጅነቴ ትንሽ አስቸጋሪ ነበርኩኝ። እንግዶች ሲመጡ ምናምን እኩል መነጋገር የምችል ማለት ነው። አሁን እኮ በጣም ሌላ ማለት አሁን ተገድጄ ነው ማወራው እንደምታቂው የትም ቦታ እንደው አክ እየተባልኩ ነው። በጣም ወዳጄ ካልሆንሽ ማውራት የደከመኝ ሁኔታው ከተመቸ ሁኔታውን ታያለ መሰለኝ። አየሩን ታይና የምትሳተፍበት አይነት ነገር ኩሁን አሁን ልታጣይ ነው። ዝም ምንበት ቦታ አልተመቸውም ልታስቢኝ ግን እውነትሽን ነው። አንዳንዴ ብለሽ ስለሚደክምሽ ምን አስባለሁ ለጥቂት ሰዎች ብቻ የምናወራው ነገር በቂ ነው ማለት
አሁን እኛ የብዙ ሰው ችግር ይሄ ምንድን ነው? በየ ነበር? አዎ ማለት ወቁልኝ በጣም አሪፍ አይደንቲቲ ሆኗል የሰው ሁሉ ባህሪ ሆኗል የሆነውን የነበረውን ነገርና እኔ ደግሞ ያኔ ልጅ ያለው በጣም እንዳልኩሽ እንግዳ በመጣ ቁጥር አለሁኝ አንዳንዴ ዝምበል ባላለሁ በጣም ተጫዋች ነኝ ቀልድ ሲፈልጋለሁኝ ምናምና መች አላውቅም መች እንደሆነ አላውቅም ሌላ ሰው ሆኜ ጭራሽ ምን ነው ተብዬ ምናምን አሁንም ወደው ሰው ካልሆነ ማለት ደራደር በቃ አይመጣል አሁን ጉረኛ ምናምን ጭራሽ ማይናገር ሰው ሆንኩ ያና አለመናገሬ ሰው ባለመናገር ጉረኛ ትባላለሽ ማስኮ ምናምን ትባላለሽና ግን ደክሞኝ ነው መሰለኝ ማውራት ልጅኔ አቀበኝ ጨርስኩ እስኪ በቃ ያን ይጨርሳል የደብረ ዘይት ልጅ ነሽ እንደምታውቀው ወደ አንቺ ስንመጣ አው የደብረ ዘይት ልጅ ነኝ ማለት እና ማለት እኛ ጋር መተሽ እዚ እኛ ጋር መተሽ ጎነኛ ለካ 4 ኪሎ ልጅ ገብና ያ 4 ኪሎ ልጅ 4 ኪሎ አይደለ እኔ 4 ኪሎ ነው ተወልጄ ያደኩት ያወቅኩሽ 6 ኪሎ ነው ቴምስ ማለት ነው እዛ መተሽ ነው ድንገት ሴሌብሪቲ ሆነሽ የሆነ ውድድር አሸንፈሽ ምናምን ሌላ ታሪክ ውስጥ ገብተሽ በደንብ ወዳጆች ሆነን ማለዳ ኮከቦች ነበር በጣም መጀመሪያ ከሰው ጋር አስተዋወቀሽ ከደብረ ዘይት የመጣሽው ለማለዳ ነው ለቴምስ ነው ለሁለቱም ኦኬ ለሁለቱም ምንድነው ለውድድሩን በቴሌቪዥን ሲተዋወቅ አየን ከዛ በኋላ ከናንዬ ጋር እህቴ ማለት ናት ከናንዬ ጋርና ከማዬ ጋር መጣን ለውድድሩም ለትምህርቱም ማለት ነው እዛው ተመዘገብኩኝ እዛው ውድድሩ ነበር እዛው ነበር ደግሞ ቴሜስ ዝቅ ብሎ ነበር የነበረው ማላ ኮከቦች ምን ወዳደርበት ትንሽ ከፍ ብሎ ነበር የነበረውና ያኔ ነበር የመጣሁት ከናንዬ ጋር ተመሳሰላላችሁ አይደል በደንብ አይደላ ልጆና እንደው መንትዮሽ ናችሁ ነበር እንባለው ያንዳችሁ ባል ተምታተውበት አያውቅም አይ ለማለት አያውቅም አያውቅም በጣም ነው የምትመሳሰሉት ቆመታችሁ መልካችሁ ምናምን ራስዎ እኔ ትንሽ ወፈር ላለሁ አሁን ነው አሁን አዎ የውነት እንዴ ታዲያ እንደውም ታናና እንዲህ ስታይ አሁን ዘመኑን ካየ ታላቅና ታናሽ የሆነ ታናናሾቹ ትንሽ ገዘፍ ብለው ነው የሚታዩት ይገርም ነው ካናንዬ ጋር ተመሳሰያለሽ ውድድር መጣሽ ከዛ አይ ቲንክ 500 ነው ከ1000 ሰው መሃል አራንሽ አለ አምስት መቶ ገነን ማርከው ይሄ ነው አራት ከመ ምናምን ከ400 ወይ ከ500 ሰው መሃል ተወዳደራችሁ በጣም ያኔ ገና የጀመረበት ስለነበር ገናና ፕሮግራም ነበር ከዛ ላይ አንደኛ ወጣሽ ከዛ የሆነ ወንድ ካራክተር ተጫውተሽ እንዲያው በጣም ብዙ ሰው በዛ ተመችቶት ነበር አንቺም ሙልጌታ ዘሚካኤልም ልክ እንደዚህ ሌላ ካራክተር አንድ በጣም አትክ ሲጋራ ነገር ይዞ ማለት እንደዛ በነገራችን ላይ መጀመሪያ አኩል ሰው ይሆን አይተን ነበር እሺ የውድድሩ እንደን ነበር መሰለ ኦድ ካራክተር ኦኬ ኦብዘርቨር ጉ ወይም ተመልከቱ እና ከዛ ያየነውን መድረክ ላይ እንሰራለን ማለት ነው ኦኬ ከዛ ወጣን ያን ሰው ከ6 ኪሎ እስከ 4 ኪሎ ድረስ እከተለዋለሁ ሁላችንም ተሰማርተናል እንግዲህና ለካ ሙሌም አብሮ እየተከተለ ነውና አንድ አይነት ሰው እንደምንከተል አላወቅንም ነበር እንደገና ተመልሶ ወደ ድባብ አካባቢ አጠፍ ሲል ሙሌን አየሁትና ምን እየሰራ ነው የኔ ካራክተር በተባብ ላይ እሱ ደግሞ ሌላ ካራክተር ተከትሎ አይቶ ነበርና በጣም ቆንጆ ነበር አንድ አይነት ትራ ነው ቆንጆ ውድድሩ ላይ የነበራችሁት ልጆች በአጠቃላይ ጥሩ ተስፋ ነበረው በተለይ ውድድሩ ሲያልቅ ሰው ከውድድር ምን ይጠብቃል መሰለሽ ተወዳደሩ የሚያሸንፉ ወይ የሚወዳደሩ ልጆች ወጥተው የሆነ ተአምር ይሰራሉ ብሎ ይጠብቃል ገብቶሻል ወይ የሆነ ነገር ያደርጋሉ ብሎና በትወና ዘርፍ የነበረውን እንትን ያ ፕሮግራሙን ለማውራት ማነቃቃት ነበረው በጣም በዚህ አጋጣሚ ፍጼንም አመስገን አለብሽ አዎ ብዬ ላቀሳሰብ አያልኩ ነበር እንደውም ሰሞኑን ኢንስታግራም ላይ ያው ከሚሰማው ከሚወራው ከምናምኑ ባለፈ እንደው የሆነ መንፈስህ እንደው ወደ ሆነ ነገር መመለስ ይፈልግ ለምን እነዚህ ሰዎች አላመሰግንም ብዬ አብራቸው ከሰራኋቸው አዘጋጆች ብዬ ፍጼን ነበር መጀመሪያ ያመሰገንኩት ይሄንን ፕላትፎርም መፍጠር ማለት ጉዳዩን ፕሮፌሽናል ያደርገዋል ይሄ የሚሰሙት ማን ጋር ሊሄድ እንዴት አድርጌ እንትን ልሁን ትምህርት ቤት የለም የት ሄጄ ማንን እከሌ እናልናገሩ ምናምን የሚባሉትን ነገሮች አንደኛ ራስን ታሳይበታለህ ሁለተኛ
ኦዲየንስ ተመልካች ፊት ነው እየወደክ እየተነሳ የምትማረው ማለት ነው። ስታተንም በጎ ነገሩንም አሪፍ ነገሩንም እዛው እየተሳሳተ የምትማርበት ነውና ፍጽሙን ላይ ነው ማመሰግነው። አይ ይገባዋል። በጣም ብዙ ልጆች በዛ መንገድ መጣዋል። ጥሩ ነው። ከዛ በኋላ እኮ ዘመንም መጣ፣ ሌሎችን ፊልሞችም መጡ። ዘመን እንዴት ነው ተቀባይነቱ? አይ ቲንክ እሱ ነው አይደል? በጣም ደሞ ሌላ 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 ተርም ይመስለኛል አንቺ ህይወት። አንደኛ በጣም ከትልልቅ ሰዎች ጋር ሰራሽ፣ ምናልባትም ልክ ቁጭ ብለሽ በቲቪ ከመታያቸው ትልልቅ ከያኔ ጋር አብረሽ ሰራሽና እሱ በጣም ጥሩ እድል ይመስለኛል። እሷን አውሪኝ። እዛ ላይ እንዴት ሆነ መሰለ? በጣም የምወደው ታሪክ እግዚአብሔርን የማመሰግንበት ጊዜ ነበር። ከማለዳ ኮከቦች እንደወጣን ወደ አመት የሚያክል ጊዜ ምንም ስራ የለም። ምንም ስራ ስለ ማንም አይደውልልህም ምናምን። አንተ የምታስበው ካስቲንግ የሚባል ነገር አዎ፣ ጥሩ ነገር ይኖራል ምናምን ብለህ ነው። እና በጣም እየተጨናነቅን ነበር። አንተ ጋር ማንም አልደወለም፣ አንቺ ጋር ማንም አልደወለም እንባባልበት ታይም ነበር። ከዛ አምስታችሁ ትፈለጋላችሁ ተብሎ ተጠርተን እንሄዳለን፣ ለኦዲሽን ማለት ነው። ከዛ እነ ሰሌ አሉ፣ ነፍሱን ይማረው መስፍኑ አለ፣ ደሬ የስፓርክስ ፕሮዳክሽን ባለቤት ምናምን፣ ሁሉም ተሰብስበው ነበረ። በርብቃና አሰፋ በሚባል ካራክተሮች ነው የምንፈተነው፣ ሁሉም ሰው የሚፈተነው ማለት ነው። እና ከዛ በፊት ሁለት ጊዜ ኦዲሽን ወስጄ አውቃለሁ። ሌላ ቦታ ወይስ? ሌላ ቦታ ማለት ነው። አንደኛው በዳይሬክተሩ ፈቅዶ በፕሮዲሰሯ ምክንያት ፌል አደረገ ኦዲሽን ከወሰድኩ በኋላ። አንደኛው አላስታውስም በምን ምክንያት ፌል እንዳደረገ እውነቱን ለመናገር እና ሁለቱም ጊዜ የተባልኩት ነገር አለ። ስለዚህ እያዩኝ ጩጬ ናት ግን በጣም ትንሽ ልጅ ናት፣ አሁን እንዴት ነው የምናረጋት ይላሉ። ከዛ ያኔ ደግሞ ያው እንትን አለ መታበብ አለ ምናምን፣ ያነበብከውን መተግበር የምትፈልግበት ታይም ነው ማለት ይህ እውቀት ይዘ አሁን ይህንን አሳክግን ጩጭነሽ ሲሉ ሰምተሽ ታውቂያለሽ? እንዴ ዛ ፊት ለፊቴ ነው የሚሉት። በግልጽ ነው የሚሉሽ? ይኸውልህ እንዲያቆሙህና ማለት ነው እንደዚህ አይነት ጩጭ ናት ግን ትላለች። የለውም እንዴ እንዴት ነው እዚህ ጋር ነው ያለው? በጣም ትንሽ ናት እንዴ ይህን ካራክተር የምትሰራው? አይ እንደዚህ እንደዚህ አይነት ውድድር ላይ እኮ እንደዚህ አሸንፋለች፣ እንደዚህ ካራክተር መሸከም አቅም አላት፣ ኦዲሽን የወሰደች ናት ና የሚባልም ሊሆን አልቻለም። እኔ ምንድን ነው ያለኝ አስተሳሰቢ፣ አንድ አዘጋጅ ምናቡን ተጠቅሞ የምፈልጋት ገጸ ባህሪ እንደዚህ አይነት ናት፣ ስለዚህ እቺ ልጅ እንዲህ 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 አይነት ልብስ ብትለብስ፣ እንዲህ አይነት ጸጉር ቢኖራት፣ እንዲህ አይነት ነገር ቢኖራት ተለውጣ እቺን ነገር መምሰል ትችላለች የሚል እንዴት ኢማጂኔሽናቸውን አይጠቀሙም የሚል መታበይ ነበረብኝ ማለት ነው። ከዛ እኔ ለምን አላስተካክለው አልኩኝ። ይሄንን ሀሳብ የሰጠኝ አባቴ ነው። ሚኪ ሚሊዮን በሬዲዮ ኢንተርቪው ሲደረግ የሆነ ካራክተር ብቻ የትኛውን ካራክተር እንደሆነ አላውቅም፣ ለብሶላቸው ሄዶ በቃ ይሄ እኮ ነው ካራክተሩ፣ ገና እንዳዩት ልጁን ይመስላል እና ይሄ ነው እኮ የሚያስፈልገው ብለው ካስ የተደረገበትን አጋጣሚ ሲናገር አባ ይሰማል እና ያኔ ነው ይነግረኛል። ቦርሳ ለመጀመሪያ ጊዜ እንደ ሴት እንደዚህ ያስኩት ያኔ ትልቅ ለመሆን። አዎ ጸጉሬ ቀለም ተቀብቷል፣ የሆነ ቀሚስ ለብሻለሁ ምናምን፣ በቃ የሆነ ሂል ጫማ ላይ ነኝ እና ትልቅ ሰው ነው የሚመስለው። ከዚህ በፊት ዲካስት የተደረግኩበት ካራክተሮች ኦልሞስት 22-20 ምናምን አመታቸው ነበር። እችኛዋ የ26 አመት ልጅ ያላት ገጸ ባህሪ አድርገው ካስት አረጉኝ ማለት ነው። ማመን ያቃተኝ ለካ እንደሰጣቸው ነው። አንተ ማለት እነሱን ሳይሆን ብሌም ማድረግ ያለብህ ራስህን ነው ማስተካከል ያለብህ፣ የእነሱ ጥፋት ሳይሆን አንተ አንድ አክተር ራሱ መጣር አለበት የሚለውን ነገር ተማርኩ። የሚቀጥለው ቀን ቴሜስ ተማሪ ነኝ፣ ቦርሴን እንደዚህ ይዤ ፒንክ ቡትስ አለች። ያቺን ቡትስ ቢሆን ጅስ ጠጉሬን ወደ ላይ አስርሼ ስክሪፕት ልቀበል ሄድኩኝ። አዩኝ እና የትኛዋን ገጸ ባህሪ ተሰቶች ነው እንዲህ እንዲህ የምትባለዋል? እቺ የ26 ዓመት ልጅ አላትን ምናምን የተባለች ነው ምናምን ብሎ ሰሌ ገባ። ተወሰደችብኝ አልኩኝ። በቃ ያለኝንም ሊነጠቅ ነው ማለት ነው። በጣም ፈራው። ከዛ በኋላ እንደ እግዚአብሔር እርዳታ ሶስቱም ተሰብስበው እስቲ ቆይችን አንብቢያት ምናምን ብለው የህይወትን ገጸ ባህሪ ሰጡኝ። እንዳነበብኳት ወደድኳት። ልጅ ናት፣ ተማሪ ናት፣ አባቷ የሚወዳት ምናምን እንደታየው። ከዛ አሁን በማላወራው
የሆነ ደረጃ ስደርስ በማወራው ታሪክ በጣም ብዙ ነገር ከተፈጠረ በኋላ ቀጥታ ህይወትን ካስተደርግሻል አልተባልኩም በነገር ላይ የሆነ አይ ቲንክ አንድ የተወሰነ ሳምንት አንድ ሳምንት የሆነ ካለፈ በኋላ ስክሪፕት ነይ ተወስጃለሽ ምንድነው የካራክተሯን ጠርተው የ26 አመቷን የሷን ነው መታጠኙ ተወስጃለሽ ሲሉኝ እኔ ያጠነ ያደርኩት የህይወት ነው ይሄንን በጣም ነው የሚደንቀኝ አንዳንድ ማሳካት ፈልጋለሁ ያልኩት ነገር በምን ጥግ እንደማረገው ካለፈ በኋላ በጣም ነው የሚገርመኝ ከዛ ሄድኩ ሰላም ነው ጻዲ እንዴት ነሽ ህይወት ልትወስጂ ነው አይደል የመጣሽው አሉ ካስተደርገሻል ህይወት ነሽ ነው አልተባልኩ አዎ አልኩኝ እና ይሄ ራስን ምትቆጣጠራለ ደስታ እሺ አመሰግናለሁ እናም ቢወጥቼ ናን ይያለች እሷን ሳያት ያልኩ ነው ወጣሁት እነሱ ፊት መጪ ሳት ወረቀምና በእንደዛ አይነት መልኩ ነበር ዘመን ላይ ተወጥቻታለሁ ባይነሽ በጣም ከባድ ጥያቄ ነው አይ እንደ አንቺ ዳይሬክተሮችማ ተወጥተሻል ብለው የቀረጹት መስተላልፈዋል አሁን አንቺ ተወጥቻታለሁ ልሽ ታምኛለሽ ነው ድጋሜ ቢሰጥሽ ትንሽ አላት ናልባትም ከባህሪ ድክመቴ ብዬ ማስበው በራሴ ወይም በሰራ ያለ መርካቴ ነው እንደሚታወቅ ግን ደግሞ ሁሉ ነገር ማለት አንተ ልኩን አታቀም ልክ ነው ብለህ ሰራው አንዳንድ ስታት ሊሆን ይችላል እና ሊጎድል ይችላል በጣም አሪፍ እሺ ወደ አንተ መለስም በል አዎ ቆሎ ነገርማ በትይዥበት ጥሩ ይጣቀምሻል እሺ እሺ ያው በሚዲያ ላይ እንደሚታወቀው በግጥም ጽሁፎች በመታነባቸው እንዲሁም ቅርብ ጊዜ በወጣው ርዕስ የለም መጽሐፍ ብዙዎች ያቋል ከዛ ባለፈ ኤልያስ ምን ይሰራል እስኪ ተናገር እኔም ማቃቸዋለሁ እኔ ከመናገርብ ብዬና እንዴ እስቲ ለምሳሌ ምን ይሰራል ታው እንጂ ግድ የለም ካንተ ይምጣ አይ እስቲ ቆይ ለምሳሌ በጣም ትልቅ በጣም የደነቀኝ በጣም የወደድኩል ዋያቻ ያዷ የሚባል ቲያትር ቲያትር ማትምርቴም እኮ ነው ሰው በዛ ያቀኝም እንጂ የተማርነውም እኮ ቲያትር ነው ከዛ ወጣን በቃ በግድ ተጨንቄ አንድ ቲያትር መስራት እንዳለብኝ ገባኝ ከዛ ዋያቻ ያዷ ሚል ፕሌይ ጻፍኩኝ እንዴት መሰለሽ የሆነ ቦታ ተጠራሁኝ የሆነ የኢትዮጵያዊነት ግሩፕ አይነት ነገር ነው ሄድኩኝ ሲሄድ ሁሉም ሰው ኢትዮጵያዊነት ግሩፕ ኢትዮጵያዊነት የሚቀነቀንበት ለማለት ነው። ይሄ ዘረኝነቱ ብሄሩ እንዴት ከስሞ አንድ እንዴት ወደ ህብረት እንምጣ የሚሉ ልጆች የተጨነቁበት ቦታ ተጠራሁ ሄድኩኝ። ሄጄ ቁጭ ስል ሁሉም ሰው ችግር ነው የሚያወራው። እንዲሆኗል 30 አመት 40 አመት 100 አመት ይላል ሰው። ስታንድ ነገር ማረግ የምትችሉ ከሆነ ሞክሩ ሚላሳም መጣ ከዛ ጀስት ሁሉም ሰው ባለው ማቴሪያል ነው የሞክረው የኔ ማቴሪያል ደግሞ ቲያትር ነው ለዚህ ለምን ቲያትር አልጽፍም አልኩኝና ዋያቻዶ አምል ቲያትር ጻፍኩኝ የሎሬት ጸጋዬ ገብረ መድኅን ግጥም ነው የሳቸውን ግጥም ተንተርሼ ፕሌዩን ጻፍኩት ማለት ነው አንድ ሰውዬ በልጅነቱ አድዋን አይቷል አሁን ደግሞ አርጅቶ በእድሜ ችን ኢትዮጵያ ያያልና ሁለት ኢትዮጵያ መሃል ሆኖ ማድነስ ተፈዚ ውስጥ ይሄ ዲስኦርድ የሆነ ነገር አለ በቃ አልገጣጣም ያለው ነገር አለና በልጅነቴ አባቶቼ ተዋጉት ለማን ነው አሁን የተዋጉላት ሀገር እንዲሆነችስ ምን ሆነና ነው ብሎ ዲስኦርድ ተፈጥሮበታልና ያ ከህልሙ ጋር ከልጅነቱ ጋር የሚጋጨውን ካራክተር እየተመለስን ሴቲንግ እያጣረስን ሰራ ነው አንዴ ቤተ መንግስት እንሆናለን አንዴ ደግሞ ከሚኒሊክ ቤተ መንግስት እንወጣና ደግሞ አሁን የሚጋደለውን ህዝብ እናሳያለን ሶ ኤክስፐሪመንታል ነገር ሞከርኩኝ ማለት ነው በወቅቱ ለኔ እንዴት መሰለሽ እንግዲህ ስኬት የሚመዘነው መጀመሪያ ሰርቶ በመጨረስ ነው ከዛ ሰርቶ በመደነቅ ሁለተኛው ስኬት ነው እና ሰርቼ ጨረስኩ አየሁት እኔ ቲያትር ሰርቼ አየሁኝ አልሰራም አይደል ውጪ ሰርቻ አየሁኝና ኦ አልኩኝ ማለት ጥሩ ሰው ነህ አልኩት ራሴን ላይክ ለሀገር ለሥራ ለተማርከው ነገር ያለ ኮሚትመንት ጥሩ ነው አልኩትና ኤልያስን አፕሪሼት አደረኩት ከዛ ቲያትሩ መታየት ሲጀምር ግን በጣም ያልጠበቅኳቸው ብዙ ጣጣዎች ነበሩት እንደምታቂው በፕሮዲውስ ወይ በገንዘብ ጉዳይ እስከ ክስ ለመድረስ ተሞክሮ ነበር
ፍርድ ቤትም ልቆም የነበርኩ ሰው ነኝ። ከዛ ደግሞ በዚህ በሚኒሊክ ወይም አድዋን ብቻ ተነስቶ ስለነበር በቲያትሩ በሚኒሊክ ጉዳይ ደግሞ ያን የሚኒሊክ ስም ጥሩ ስላልነበረ የሚነሳበት ነገር በሱም ደግሞ በጣም ብዙ ዛቻዎች ይደርሱኝ ነበር። እንደውም አንድ እኮ ሲቀርብ እኮ አይ ቲንክ መተው ሄደዋል እኔም ፈልገው እዛ አዲስ አበባ ነበር አክሰ አው እኔ ጋር ጥቃት አድርሰው ሊሄዱ ነበር እና ግን ጥሩ ጓደኞችም ስለነበሩኝ እና ደግሞ ሁሉ ጊዜ ቲያትር ሲቀርብ እኔ 6-7 ይቀርባል 7ም ሲቀርብ እኔ መጀመሪያ ቲያትሩ ልክ እዚህ እየተጀመረ እኔ ቤተክርስቲያን ነኝ ከቲያትር ቤቱ አጠገብ ያለ የሆነ ቤተክርስቲያን ሄዳለሁ። በጣም ነው የሚጨንቀኝ የኔ ቲያትር እየቀረበ እንደሆነ ሲሰማኝ። እና ደግሞ ቲያትር ባለጌ ነው ጀምሮ እስኪያልቅ ምንም እርግጠኛ ማጥቶኝበት ሚዲየም ነው ዩ ዶንት ኖ ማለት አክተርሽ ሊያዳልጠው ይችላል መብራት ይጠፋል የሆነ ሰው ያሟል ባክስቴጅ ቀጥሎ የሚገባው ሰው የድንገት አሞት ምናም ሙቀት ወድቆ ታገኛለሽ በጣም 130 ተዋናይ ነው ማስታውሳቸው ትዕይንቶች ነበሩ የሚጸለይበት የተጌጣይቱ የሚጸለይበት እሱ ነው አንድ ኤክስፐሪመንት ለማድረግ አፍ እና በጣም ይገርም ናቹራል ላይት ለመጠቀም ምንም ላይት የለም ወደ 100 ምናምን ልጆች ጧፍ ብቻ ያያወሩ ከጣይቱ ጋር የነበረ ጸሎት ነበርና ከተጌይቱ ለመጀመሪያ ጊዜ ጫማው ልቀያያቸው ያኔ አዎ ድፍረት ነው አዎ ግን ያው እግዚአብሔር ፍት ስለሆኑ ያንቺ ደግሞ መብት ይኖርአለና ብቻ ስክሪፕቱ እንደዛ አርገን ሰራነውና ብዙ ጣጣ ነበረው ናዝሬት ወሰድ ነው ናዝሬትም ልክ እንደዚህ እስከመታሰር ምናምን ሰዎች መጣው ነው በድርድር ይታይና ይቀርብ ከዛ ከዚህ ቶሎ ይውጡ ተብሎ ልጆቼን ይዤ ወጣሁኝ ማለት ነው። ስንት ሰዎች ስንት ተዋናይ ነበር? 130 ተዋናይ አለ። ወደ 10 ምናምን ደግሞ ሌላ ክሩ አለ። ፕሮዳክሽኑ ባይዘው በጣም የሚያስደነግጠኝ ኢነርጂን ጨርሼበታል ወይ ብዬው ለማሰው እንደሆነ ታውቂያለሽ። ከዛ ቀን ፕሮጀክቱ ከተጀመረበት እስኪፈርስ ድረስ እስኪቆም ድረስ እኔ በየቀኑ ሚቲንግ ነበርን ከሁለቱም ጋር። ቀን ሪሄርስ አሰራለሁ ማታ ፕሮዳክሽን ምን እንደሰራ ሰማለሁ። ከዛ ያልተሳኩ ነገሮችን በዚህ አርጉ ትኬት እንዲያርጉ በዚህ ጨርስ ምናምን እላለሁ። የሆነ ሰዓት ማለት ሲሰነቃ ከእድሜ በላይ ተሸክም ያለው የግብር ጉዳይ፣ የትኬት ጉዳይ፣ ያዳራሽ ጉዳይ፣ የፕሮሞሽን ጉዳይ፣ የመንግስት ባለ ስልጣናት ይጣራሉ የነሱ ጉዳይ ምናምን። የመጀመሪያ ታተረ ነው። ያውም የመጀመሪያ ፕላይ ነው። ለዛ ነው በጀመረ ቁጥር ቤተክርስቲያን እየጸለይኩ እንትን ብለ እና ግን እድል ሰጠኝ ማን እንደሆንኩ እንዲገባኝ ወነትም ሰው ምን እንደሚወድ ባይዘው ቲያትሩ እየታየ እንደ ዴስ ቲቪ ምንድነው ይሄ ኳስ ይጮህ ነበር ኦዲየንስ መሃል ወይ የሆነ ነገር ሲባል ወይ የሆነ ነገር ሲሆን በጣም ወላው ነው ተምሉ ይጨበጨባ ለኔ ላይ ነኝ እና እንዲዝቀው ያያለ ማለት ነው ሊበጠብጡ ይመስለኛል ላይ ሆነ ነበር የምታየው አው ጸልዬ ስመጣ ቲያትሩ እየታየ ነው ላይ ነው መሆነ ሁሉ ጊዜ ሁሉም በቦታው ነው እኔ ጭንቀን ነው ማስተናግደው ማለት ነው ልጆቹ ከዩኒቨርሲቲ ከየት የመጡ ናቸው በጣም የተባረኩ ልጆች ያለ አንድ ብር ይሰሩ እንዲያውም ከፍለው ይነ ይሰሩት ብዙ ከፍለዋል ብር ከፍለው የምሳ ከፍለው ምናምን ይሰሩ ልጆች ናቸው ያኔ ነው ለመጀመሪያ ጊዜ ኢትዮጵያ ኖቲስ ያረኳት በቃ ኢትዮጵያ አልኩኝ በቃ 130 ልጆች ሰብስቤ በየዩኒቨርሲቲ ፕሮጀክት ተይዞ ያለቀ ጉዳይ ድንገት ፋይል ሲያረክ 130 ልጅ ልበትን ነው 130 እናቱን ቲያትር ልሰራ ነው ብሎ ይወጣ አባቱን ያታለለ ትምርታቸውን ትንሽ ለት ያደረጉ ስራቸውን ፖዝ አድርገው የመጡ ምናምን ልጆችን እንደቀልድ እድሜ ልኬን መጸጸትበት ሆኖብኛል አሁን አይ ቲንክ እግዚአብሔር ትልቅ ካረገኝ እንመለሳለን በጥሩ ሞራል ግን ይጸጸትሻል ተቆጥቻቸው በጣም አንዳንዶቹን ከስራ አስወጥቻለሁ ስራ ቅሩና እዚህ ስሩ እዚህ በልጣል ይያልኩ ማለት ነው ያውም ለታክሲ እንኳን ማንሰጠበት ነው ፕሮጀክት ማለት ነው እዛ ድንገት ተበተነ የሆነ ቦታ እየሄድኩ ስጠይቅ ማለት ለቲያትር ነው ይባላል ስፖንሰሩና በዚህ ጊዜ ለቲያትር ትላለ ናምናው ይሉሻል ከዛ ደግሞ ጭራሽ ሚኒሊክ በሚኒሊክ ስክሪፕት ነው ብር ምን ሰጥህ ይሉሻል አውና
ከባር ነበር ታሪክ ምን እንደሆነ ሚኒሊክ ምን እንደሆነ ኢትዮጵያ ምን እንደሆነ ስናም ኖቲስ አረከ ይዛቃል እና አንገቴን ማቅናት እስኪ ከምደን ድረስ ስቲል በኢትዮጵያ ከዚህ ጋር ያይዘው ከዚህ ሳንወጣ ብቻችንን ምን ሰራው ሙያ ላይ አይደለንም ያለነው አሁን ምናልባት ሰአሊ ቢሆን ብቻውን ተሰጠውን ተጠቅሞ ጸጋውን ተጠቅሞ የሚሰራው ነገር ሊሆን ይችላል ፊልም ቲያትር ሙዚቃም ቢሆን በጋራ የምትሰራቸው ነገሮች ናቸው የጋራ መግባባት የጋራ ሐሳብ አንድ መሆን ይፈልጋል ከግቢ ወጣ 6 ኪሎ አልመዘገብም ብለ ከብዙ ማስቸገር በኋላ ገባ እንደ ዩኒቨርሲቲ ማገባ በልመና ነው የገባው ከዋ ዩኒቨርሲቲ ገባ በልመና ገባ ለመባል በቂ ጊዜ አሳልፈናል እሺ አውና ብዙ ተስፋ አስቆራጭ ነገሮች ነበሩ እዛ አሁን ደግሞ ልስራ ብለ ያንን ሁሉ ተተ ችግር የለውም ብለ እንደ አዲስ ተነስተ ደግሞ የሆነ አዲስ የመጀመሪያ ቲያትርን ስትሰራ እንደዚህ አይነት ነገር ገጠመና ተስፋ አስቆርጥም ይሄ ነገር ወዴት ተወሰደህ አንተ እኔ እልሽ አሁን አልፎግርሽማ ታቀኝልኝ እንዲሁም ያጀግንሻል ምናምን ይባል ቋንቋ ነገ ይል ያስቆርጣ እኔ ምን አረጋለሁ መስልሽ እቆርጥና እንዴት እንደምቀጥል እስኪገባኝ ድረስ እኔ ተስፋ ቆርጬ እቀመጣለሁ ይሄን ምለው ተፈጥሮዬ ስለሆነ ነው ለምሳሌ በምንም ጉዳይ ነው ባይዘው በፍቅርም ባይው በቤተሰብም ማላስተካከለው ነገር ከሆነ ኤልያስ ባህሪ መቆረጥ ነው ተስፋ መቆረጥ ነው ይተዋል በጣም ነው የምታናደረኝ እኮ እንደሱ ስታረክ ቤትም ይናደዱብኛል ማለት እተዋለሁ በቃ እና የምሬን አዝናለሁ ይከፋኛል መሆነውን ሆናለሁ ጉዳት ካለብኝ ራሴን ቀጥ አድርጌ እጎዳዋለሁ በጀት መድቤ እጎዳዋለሁ ከዛ ነው እንዴት እንደምቀጥል ማስበው ይቺን ግን አንዳንዴ ተስፋ አለመቁረጥ ማለት ምን ማለት ነው ብዬ ትርጉም ለመስጠት ሞከረ ያቃል ምድረው ሰው ተስፋ ቆረጥኩ ሲል ምን ማለት ነው የሆነ አርቲክል እንዲያም ጽፌ ነበር ፌስቡክ ላይ ሰዎች ራሳቸውን የሚያጠፉት ሶስት ነገር ስለሌላቸው ነው እምነት ተስፋ ፍቅር ዓለም በዚህ እንደምትቆም ህይወት በዚህ እንደምትጸና መጽሐፍ ቅዱስ ይናገራል እምነት ተስፋ ፍቅር ይኖራሉ ከሶስቱ ግን ማጸንቶ ይኖራል ይላል መጽሐፍ ቅዱስ ፍቅር ከሶስቱ ጻንቶ እኮ ነው የሚለው ሁለቱም ሊሉ ይችላሉ ይላል ሊሰበሩ ይችላሉ ማለት ነው ሰው እግዚአብሔር እምነት ማለት በእግዚአብሔርም በሰው በመታመኙ ነገር ሊሰበር ይችላል ተስፋ ሊሰበር ሊቆረጥ ይችላል ሁለቱም ግን ኤግዚስት እንዲያረጉ ምንድነው እንደ ሐዲድ ሆኖ ባቡሩ ተስፋ ባቡሩ እምነት እንዲሄድ ሐዲድ ሆኖ ግን ጻንቶ የሚቆየው መንግዜ ፍቅር ነው ገብቶሻል ሰው ለመኖር ፍቅር አለኝ እሱን በቃል ለመኖር ፍቅር አለኝ ለስራ ለእንደዚህ አይነት ጉዳይ ለሚደርሱብኝ ነገሮች ግን በስርዓት ቁጭ ብዬ ተስፋ ቆርጣለሁ ይሄ ሰዎች ይጋሩት ይያልኩኝ ባይሆንም የኔ ኤክስፒሪንስ ግን ተስፋዬን ቆርጣታለሁ እስኪ በቃት ይሄን ባይ ዘ ወይ መቆርጠው ግን እምችለውን ያህል ጥሬ ነው ገብቶሻል ሐሳብ ቀደም አልኩሽ ምን ማለት ነው ላንድ ወጣት ደውለሽ ከዚህ በኋላ እንዲካልክ በህይወት መኖርህን ከተባልሽ ከዛ ሱና ነው ብለሽ ቲያትር ከሰራሽ እንዲ ነገ ፍርድ ቤት ስለምትቀርብ እንዲ ተዘጋጅ ስትባይ እሱንም ትተሽ ከሰራሽ ማለት ምንድነው ከነዚህ ውጪ ምን አለ ሰው ሁሉን ቻሌንጅ አርገ እናቴ ስቲል ማታቀው በዛ ቲያትር ብቻ ያየሁት ብዙ ነገር አለ እንዳት ነግሯት ብዬ ማለት ነው አሁንም ማላወራው ስለምታየው ነው ሰው ምን ለማለት ነው ተስፋ መቆረጥ እስኪ በቃኝ ቆርጠዋለሁ ከዛ ግን አፈግፍጌ ደግሞ ተመልሰምጣ እሷን አመጣ ተወዳታል ወድቆ ብዙ ጊዜ ስታፈገፍ ግን ተመልሰማት መጣ እየመሰለኝ በጣም ታሳጋይ ነበር አሁን ግን ለምጫለ ለምሳሌ በግጥም ብዙ ጊዜ አልተከራከርንም እኔ እኮ ግጥም አላሳትም መልሰው ነበርኩ እኮ ተከራከረ ከዛ የማይሆን አሯሯጥ ነው የሄድኩት ወደኋላ የማይሆን ማለት ነው ታስተውሻለሽ አሳትም ይባለው ገናቴ ምስ ይያለው ነበር ለምን በዚህ ወጥ ምን ጠፍቶ ነው ነው ከዛ አሳታሚም ስለሌላ አይደለም ጋዜጠኞች ስለማላቅ አይደለም በሰዓቱ ግን ኖ ብዬ ራሴን በጣም ባላንስ ለማድረግ ሞከረ ነው እጅ ግን በእናቴም ጸሎት በምንም ስመጣ ግን እግዚአብሔር የፈቀደው ሆነ ጥሩ ሆነ ማለት ነው አሁንም ሌላ ፈለይ ይዤ እመጣለሁ ግን በዚህኛውም ልክ የሆነ ነገር ቢደርስብኝ ኤልያስ ያ ነው ባህሪው ይቆርጣል ተስፋ ባንቺ ተስፋ ከቆረጥኩኝ ወደ አንቺ ለመመለስ ያስቸግረኛል ግን ይሄ
የሚባል ቋንቋ ግን አይገባኝም። ሰው ተስፋ መቁረጥ የለበት ምንድነው መቁረጥ ያለበት? ዳቦ ቆሎ እኮ አይደለም ማለት ምድረው ልቆርጥ የምትችው ህይወት ነው። ሄደሽ ሄደሽ ኦፍ ኮርስ በቃ በሆነ ነገር ያለሽ ተስፋ ከለ አንዳንድ ሰዎች ግን እንዳንተ ቀላል አይደለም። እኔ መች ቀላለኝ? አሁን እኮ ስንወያየው ነው እኔ እናት እምል ፔን እኮ አለው ጻዲ እንለያያለን እምል በምን መሰለ አሁን በተፈጥሮ ራሱ በጣም ቶሎ ደስተኛ ማለት ነገሮች ደስተኛ የሚያደርጉ አይደለም። ቅድም ራሱ እየተናደድኩ ነበር። የሚገርም በቃ ነገር እየነገርከኝ እንዲሆነ እንዲሃፕን እኮ አረጋ ብለ ደስ የሚል ዜና እየነገርከኝ እንዲ ብለ ነው ነገር አሁን እንደዚህ ጥሩ ነገር ሆኗል እኮ አለፈኩ ምናምን ነው እንትለ ምን ሆነ እንግዲህ አንድ ቀን ተደወለልኝ ክላስ ሆኜ መሰለኝ ቴምስ ከዛ አቤት ምናምን ስል ነው አቤት ገባሁ እንጂ ተደውሎልኝ አቤት ስገባ እማዬ የለችም ቆንጅቴ ከዛ ቆንጅቴ የለችም የት ነች ምናምን ስል አይ ማታ እንሄዳለን አንድ ቦታ አሉኝ ወንድሞቼ እሺ ምናምን ብዬ ሲሄድ በመኪና ነው ሲሄድ ሐኪም ቤት ግሩም ሆስፒታል ይላል እና ቆንጅቴ ግሩም ሆስፒታል ተኝታለች አንድ ሐኪም ቤት እና እማዬ ሰውነቷ አይታዘዛትም አይቻታለሁ አፏ ብዙ አይንቀሳቀስም አይቻታለሁ ተዛውራ አየዋት እና ከትምህርት ቤት ነው ብዬሻለሁ እንዲህ ነው ያየዋት ማለት እንደምንድነው አክት ማድረግ ያለብኝ ደልጇ ከሆነ ሌላ ቲዮሪ ነው ለኔ ፊቷ ነው ደግሞ ያለሁት የኔ የሆነ ነገር መሆን ኦሬዲ እሷ ጋር ሪፍሌክት ያረጋል መጥፎ ስሜት ኦኬ ሰው እናቴ ትታመማለች እናቴ ትወድቃለች እና አንድ ቀን እኔን ያበላጇ መስራት ያቆማል አንድ ቀን ለኔ ሮጣ ግሯ መስራት ያቆማል ሰው ያለሽ ነገር ሁሉ አልኩኝ አሁንም አይ ደዛ ሆና ሳያት እዚህ ውስጥ የነበረችው ቆንጅቴ ወዲያው ነው የምትቀየረው አየሽ እንትን አይደለ ይሄ ደግሞ ክስተት አይደል ቀየረኝና እናቴ እንድትወድቃለች እዛ መሄድ ያቀታታል ምናምን ወንደሞቼ እዛ እንትን ይሯሯጣሉ ብር ጋ ምናምን ያዳር ያልጋ ምናምን ይከፍላሉ ያየሃት ኦኬ ሶ ኤልያስ ሽታሁን የሚባል ልጅ እንግዲህ እግዚአብሔር ምን ሊነግርህ ነው ሁሉን ታጣለ አንድ ቀን አየሽ ሁሉ የለም ማለት ገብቶሻል ሁሉ አይኖርም አንድ ቀን ያቺ ቆንጅት የለችም አዛ ቦታ እግሯ አጇ ምኗ የለም በጣም ደነገጥኩ ከዛ ራሴን ለምን አዘጋጀሁት ሁሉን ለማጣት ሬዲ መሆን ሁሉን ለማጣት ከዛ ደግሞ ሁሉን በማጣት ውስጥ በምንም ነገር አለመደነቅ የሚባል ነገር ፈጠርኩ ሁለት ሐሳብ አለኝ ስኖር አለመደንገጥና አለመደነቅ አለመደነቅ ያገኘሽው ነገር ትልቅ መስሎሽ በሰዓቱ ተደንቀሽበት ስታረጊው ጊዜ ባለጌ ነው እልፍ እንዳለች ነገር ይው ትንሽ ነው እንዲ ዞረሽ የምትታየው ነው እንዲ እንዳላየሽ ለክስታልፊው ዞረሽ የምትታየው ነገር ነው ሰው በምንድን ነው መደነቀው ነው በእስራኤል አምላክ እግዚአብሔር ካልሆነ ሌላ በምን ሊደንቀኝ ይችላል በዝና በገንዘብ በሰው መወደድ አላገኛትም ያልኳት ልጅ በፍቅር በማግኘት በምን ልደነቅ ይችላል ደንቆኝ ሄድኩት ነገር ዞሬ የማየው ነገር ስለዚህ መደነቅ ማቆም አለብኝ ለምን መደነቅበት ነገር አንድ ቀን ይፈርሳል ቀጥሎ በመጥፎ ሳይድ የሚሆን ነገር ደግሞ አለመደንገጥ ለምን የመጨረሻው ስቴፕ በህይወት መሞት ነው ከዛ ውጪ በህይወት ስትንፋስ እስካለሽ ድረስ መናገር ባትጪ እንኳን መጻፍ ትቼ ይለ ፓራ ላይ ምንም ባትወኝ እንኳን ትጽፌ ይለ እነትን እዛ ጋር ጽፌም ቢሆን ሞታለሁ አልኩና ትልቁ የሰው ልጅ መጨረሻው ሞት ነው ስለዚህ ምድር ላይ በሚያጋጥመው ነገር ሁሉ አለመደንገጥ በሚያስደስተው ነገር ሁሉ አለመደነቅ ለዛ ነው ቀድም ሁለት አመት ምናምን የፈጀብኝን ወይ ያስቀመጥኩትን ፕሮጀክት ድንገት ተሳካና እንዲሆነ ስልሽ ያልደነቀኝ ለዛ ነው ለኔ አለመደነቅ እንዳታመሰግና ያረጋ እኔ ባይዘው አመስጋኝነት በአንድ ነገር ነው የሚጠቃለለው ብዬ ነው ማስበው ምን መሰለሽ
እግዚአብሔርን አመስግኑ ይላል አይደል መጽሐፍ ቅዱስ? እግዚአብሔርን አመስግኑ ቸር ሳውን ወዳጅ ነውና ይላል። በቃ ዛ ጋር ያልቃል። ያቺኛው ጋር ብዙ አይደለም በልቦ ለእግዚአብሔር ግሩም ግብር ከመትለው ይሄድልናው የእግዚአብሔር ሥራ ግሩም ነው በሉ ሚለው እኔ በሌላ አይደለም በስኬትና በመደንገጥ ውስጥ አላየውም ምስል ለምሳሌ ራስን ከመጠበቅ አንጻር ነው ለመደንገጥም ለመደነቅም ያልፈለኩ። መጨረሻ ላይ ምን አልኩሽ እኮ ቅድም ነገርኩሽ ያ ነገር ሆኖ ሳይ ካልተዘጋጀው አልኩኝ ማለት ነው። ምን ተሆናለህ እንዴ ሰበራለሁ ሂማን እኮ ሰው እኮ ነኝ የሆነ ነገር ቀሽላለሁ ቀሽ ያልኩ ቀን ደግሞ አንዳንዶች መሰበር ደግሞ ቀደም እንዳልኩሽ ተስፋ ቆርጬ አንዳፍታ መለሳለሁ ምላቸው ላይ ሆነ ይችላል እነሱ መሰበሮች አሳብ ይገባሽ ከክላት መለስ ይችላል አንዳንዶቹ ለዛ ነው ከመፈራቸው። ስለዚህ ምን መለማመድ ጀመርኩ አለመደነቅም አለመደንገጥም አሁን ያለው ዝና አንድ ቀን ሊገለበጥ እንደሚችል ማሰብ ጥሩ ነው። በጣም ከባድ ማለት እኔ እንጃ እኔ አሁን ያልከው ለመኖር ይከብደኛል ለምን ይከብደኛል ባክ ከሰውነት ያርቃል ያርቃል እንዴው ምን ይላል ማለት ሳትደነቅ እንዴት ነው ማለት ስሜት አይሰጠኝም እኮ አይደለም አሁን እንዴት ነው ጋር ራስን ትቆጥበዋለህ ነው በነፍስ ለምን እንደሆነ ታውቂያለሽ እሺ አንድ ነገር እንግባባ እምትፈልጊውን ትልቅ ነገር አለ አይደል በህይወትሽ ባንዴ በቃ ይሄ ነው ብሎ እግዚአብሔር ላንቺ መስጠት ይችላል እሺ ሐሳቤ ገብቶሻል ቢሰጥሽ ግን አንቺ ያንንም የምትሸከብበት መደነቅንም የምትሸከብበት ትከሻይ ሰው ልጅ የለውም ተጠቅለሎ የማይሰጠው ባይዘው ወይ ደስታም ስለሚገድል ነው ገብቶሻል መደሰት ይሄ እኮ አለኝ ብሎ ባይዘው የደስታ መጨረሻው ደግሞ ወደስታ አለመደሰት ነው ተደስተሽ ስጨርሽ ዘን ዋት ዘን መጥፎ ቃል ነች ከዛስ የምትል ቃል መጥፎ ቃል ነች ከዛስ ትያለሽ ማለት ገብቶሻል ሐሳቤ ኦኬ ሽሆንሽ ከዛስ አይሽ እንዴ ባዶ እንደሚያደርገው ሄድሽ እሺ የኢትዮጵያ ህዝብ ተማረ በኤልያስ ግጥም በቃ ተስተካከለ የሚፈልገው ሁሉ ሆነ ከዛስ ያሳስባል ስለዚህ ምን ገባኝ ያለኝን ሁሉ ለማጣት ወመከር ስለዚህ ተስፋ መቁረጥን መለማመድ ያልኩሽ በትንሽ በትንሹ ነገሩን ፕራክቲስ ያረኩት ሲሄድ ኤልያስን ክሬት አደረ ለምን እንዳልኩሽ እኔ መታሰር ምን እንደሆነ አላቀም ግን ተፈልኩኝ መከሰስ ምን እንደሆነ አላቀም ተከሰስኩኝ እናቴ እንደምትታመም አላቀም ታማየኋት በምን ልቋቋም አይሽ ሀፕን ሲያረጉ ከመታመም ነገሩ ቀድሞ ይሆናል ብሎ ኢማጂን አድርጎ መጠበቅ በጣም ቆንጆ ነው። ሃይማኖት ባይዘው የሚያስጠብቀን እሱ ነው። ደግ ብትሰሪ ምን አለ ገነት አለ አይሽ ያስጠበቀሽ ነው። ክፉ ብትሰሪ እሳት አለ ብሎ ያስጠበቀሽ ነው። ከጠበቅሽ ምን ይገርማል ላስተላይ ሰጥም እንግዲህ ያንተ መንገድ ነው መሰለኝ አለ ደርከት አልታጠልኝ እሺ ኮርስ አው ላይ ዋጥ ይችላል ፍልስፍና ሊመስል ይችላል ሁላችንም ይመስለኛል ለነገሮች ምን መልስበት ወይም ሪአክት ምን አረግበት መንገድ ይለያያል እና ይመስለኛል አንተ ሪአክት ያረክበት መንገድ ራስህን መጠበቅ በዛ መንገድ ነው በሚለው ነው እናልፈው እሺ እንደዛ እንለፈው እሺ ችግር የለውም ግን ካንቺ ጋር በተያያዘ አሁን ያው ጠንካራ የምትዩ አልሰበርም የምትዩ ወይም በዚህ ጉዳይ አልደራደርም የምትዩ ነገር አለሽ? በትወና እንደማትደራደር ያቃለ ልክ እንደዛ ማትደራደርባቸው ጉዳዮች አሉ? ማልደራደርብ ማለት ሰው ይሄን ከነካ በቃ የጸዳ አጥር ታልፏልና ተጠንቀቁ ምትይው አጥር ታልፈና ተጠንቀቁ አለሽ? እኔ እንደዛ አለኝ እንዴ? ይላ ያለኝ አልመሰለኝ። ማለት ለሰው ልጅ መጀመሪያ የምሰጠው ስፔስ ነው ማለት ቦታ። ኦኬ። እና የህግ ሰው አይደለም የሚዛን ሰው ነው። ሰው ህገ ልቡናው ግለኮ ግን ሚዛን አለሽ ግን ያው እንዴት ነው ኮንሺየስ ሆነ ራስህ አስበ ህሊናህን ሰምተህ መታረጋው ነገር ይበልጣል እኔ እንዲህ አታርግ ከምትባለው ይበልጥ ማለት ነው። ማለት እግዚአብሔር መጥቶ አስሩ ትዛዛት እነዚህ ናቸው እነዚህን ባካችሁ አታርጉ ከማለቱ በፊት በቃ ህሊናህ ያቃል ህገ ልቡና አለ በሱ ነው የምትተዳደረው። ኦኬ። እና ራስህን ስታዳምጥ ደግሞ የሰው ልጅ ምን ሊያስከፋው እንደሚችል ምን እንደሚፈልግ ታውቃለህ። እና
ህግ ወጥቶ እንዲ እንዳይደረግ ይሄ ድንበሬ ነው እዛ ጋጠር ያለ ከማለት ይልቅ ለምሳሌ አንድ ጊዜ የሆነ መጽሐፍ ገዛው ሰጠሁሽ ወይ አብረን ገዛን መሰለኝ አክቲንግ ክራፍት ይሁን ምናምን እና ምን አልሽ መሰለሽ አነበብሽ መጣሽና እሺ ኢትዮጵያ ስላሉ ነደራሽ ችግር የለው እሺ አይሰባ ቤት እንዳለ ማለት ቤት እንዳለ አቀርሽ ብቻ ስናነበብሽና ብሽቅ ነው ባካልሽኝ እውነት አንብበሽ ብሽቅ ነው አዎ ዝብሎ ነው ምናምን አልሽ ግን እኮ ብዙ ሰው የሚያነበው መጽሐፍ ነው ለአክቲንግ ምናምን ስለ አረ ምንም ምናምን አልሽ እና መጽሐፉን የጣልሽበት መንገድ የንዴት ነው የለም ይሄ ወንድ ልጅ እንደተነካበት ልጅ ወይ በጣም የሚወደው ሰው እንደተነካበት ጣልሽውና ዝም ብሎ ነው ምናምን አልሽኝ ከዛ እንዲያልኩ እቺ ልጅ ሳታስበው አክቲንግ የሆነ ነገር ሆነብሻል እንደምናምን ብዬ ለሚያቅሽ ሰው ታውቂያለሽ መቼም ጻዳይ ብሎ በቅንፍ አክቲንግ ነው ማለት ህይወትሽ እንዳለ ከካራክተር ከምን ጋር የተገናኘ ነው ነው በአክቲንግ አትደራደሪ ትወናም ዲፋይን ታረጋለሽ ላንቺ ትወና ዲፋይን አላረጋው ማለት ዲፋይን ይደረጋል አትያይህን ትናገርበታለህ እኔ ስለ ትወና ያለኝ ነገር ምንድነው በጣም ሞድበት አንደኛው ምክንያት ምናልባት በሱ መገለጽ ከተቻለ ሁሉንም መሆን ፈልጋለሁ ኦኬ ማለት በሰው ቦታ ቆሞ ያንን ነገር ኤክስፒሪየንስ ማድረግ ኦኬ የሰው ታሪክ መስማት ያሳለፍከውን ነገር ማየት ስሜት ማየት መረዳት ሰው ተረዳኝ ብዬ ካሰብኩ ለኔ በጣም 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 ትልቁ ይሄ ሰው ተረድቶኛል ብዬ ካሰብኩኝ በቃ ትልቅ ነገር ነው ለኔ እና ያንን ለሰው ማረግ ፈልጋለሁ ያንን ሰው መረዳት ፈልጋለሁ ያንን ሰው መሆን ፈልጋለሁ ከዛ በጣም curious ነኝ ነገሮችን ማወቅ መጎርጎር ያ እዛ ጋር ማይ ስለኔ ማተመለሽና አባቴ እንደም ጻድቅ በጣም ወረተኛ አይደል ሽለኛል ቴፑን ፍትትህ ታርጌለት ማን አዩና ካየሁት በኋላ በቃ ያልቃል እዛ ጋር ስለዚህ ይመስለኛል ትወና እሱ ጥሩ ተዋናይ መሆኔ የሆነ ጊዜ ዶክተር ልትሆን ትችላለህ የሆነ ጊዜ የተለያየ ሙያ ያስጎበኛል የተለያየ ስሜቶች ያስጎበኛል ማጣቃቸውን ነገሮች ታውቀበታለህ እና በዛ ወደዋለሁ እና ሰው ያረጋኛል ዋው ሰው ያረጋኛል በኔ በጣም በጣም አንዴ ራሱ ጠይቄሻለሁ ይሄድሽ ለሰው የምታመወሪው ነገር አለ ስለኔ እሷን ነገር እንድትነግሪኝ ፈልጋለሁ እውነቴን ነው እሺ ሙሉ ሆና ማለት ነው አሁን ሰውም እንዲሰማው ፈልጋለሁ የለም አሁን እልሽ ስለ ሰዎች ምስክርነት ብዙ የለም እውነት አንዳንዴ አብረሽስ ካለሽ ነው ምት አለ አይደል ይገባሻል አንድ ላይ ስትሆኚ ያለሱኮ ትያለሽ አስቀምጠሹ ያለሱ ህይወት ከባድ ነው አንተን ስለሰጠኝ ምናምን ትያለሽ አዎ እኔ እንጃ እኔ እንደሚቆረስ ራሱ አላቅም አንተ ምናምን ትያለሽ ሰውየው ከህይወትሽ አውት ሲሆን እንደ ታሪክ እንደሌለው እንዳልነበረ ትሆኛለሽ ነና የነና አንቺ ጓደኛነት ዩኒክ ነው ለምን አንደኛ 6 ወር 7 ወር ማንተያይበት ጊዜ አለ አይደል አረል በጣም የሆነ ቦታ እንሆናለ አዎ አንገናኝ እውነት ለማውራት ብዙ አንደዋወል ስንገናኝ ግን ካቆም እንደ ከዛው ነው የሚቀጥለው ከዛ ይቀጥላል ማለት እንዲ ሆኖ በዚህ ገብቶ በዚህ ወጥቶ እንባባላለን ስለኔ ሰዎች ፊት መታወሪው አንደኛ ለብረብታ ለምዝማት እነተነተና አንዴ በየሻለሁ አንቺ ጋር ያለው ነው ኤልያስ መታወቅ ፈልጋለሁ በየሻለሁና ምንድነው ማለት ከበፊት እስካሁን እንግዲህ በጣም ብዙ ሰው ከክላስ ወጥቷል አብሮ ማይገናኝ ሰው አለ ዛሬ እኔና አንቺ አብረን ቁጭ ብለናል ያን በራሱ አንድ ድል ነው ግን ሰይተናው እንደነ ፍቅረኛ አንሽ ተብዬ እንደማቅ ነግርሽ ተጠይቂያለሁ አልከኝ እንዴት ነው ከጻድቅ እንዴት ነው ከጻድቅ ስናላችሁ በጣም ዝግዝግ ትታያላችሁ አትረዝምህም ትንሽ እንትን አትል ትባያለሽ ግን እውነት እንትን ነች እኮ እና ጻድቅ አለ ጉዳይ ምናምን ይሉሻል እሷን ተወድሃለች ተብዬ አቃለሁ አዎ እንዴ በጣም ብታይ በቃ እንደው በዚህ ገብተው በዚህ ወጥተው ይሉኛል ማለት ነው። እዛ እኔ ደሞ አቀሽ የለ? አይ በጣም አቀሽ የለ? በጣም አቀሽ። እሱ አለ ግን እንደ ጓደኛ እስከዛሬ ባሳለፈው ነው ህይወት
አንቺ ጋር ያለው ኤልያስ ማን ነው? እሱም ብትነግሪኝ ጥሩ ነው። ብነግርህ ራሱ የምታምነኝም አይመስለኝም። እኔ ዋጥልኝም ግን እንሞክር። ብዙ ጊዜ እላለሁ አታምነኝም። አንደኛ ሰው እኔ ራሴን በደንብ አውቃለሁ ብዬ አስባለሁ። ማለት ክፉዬንም ደጌንም አውቃለሁ፣ ስከፋም አውቃለሁ፣ ስናደድ አውቃለሁ። ሰው ከማውቀ በፊት መቼስ ራስህን ነው ኦብዘርቭ የምታደርገው ለተዋለ። ከዛ ሲቀጥል አንተ እንደዛ አይነት ሰው አይደለህ። እሺ ራሴ ላይ ልስራ ብለህ ራስህን እንዲሳረጋቀዋለሁ የምትል አይነት ሰው አይደለህ። ለኔ ደግሞ ትታየኛለህ በምንናገረው አብረን በን ስንሰራ አብረን ስንወል ትምህርት ቤት ባሉት ሁኔታዎች ለሰው የምትመኛቸው ነገሮች ተስፋ ለሀገር ያለ አመለካከት ሁሌም እልሃለሁ። ለአንተም እቤት ወላጆቼ እንደዚህ መሆን አለብሽ ይሄን ማንበብ አለብሽ እየተባለ በተለይ በተለይ በሀገር ጉዳይ ኢትዮጵያዊነት ምናምን በሚባሉ ጉዳዮች እኔ ኢትዮጵያዊ ለመባል በቂ ልምድ አለኝ ብዬ አላስብም ብዬ የማስብ ሰው ነኝ ነበርኩ። እና ያን ጊዜ ላይ ነበር ተፈሪ መኮንን እየተማርን ልክ ቲያትር የሚያዩ ሰዎች ወይም ተምረው የሚያውቁ ሰዎች ያውቁታል። ዙሪያ ክብ እንሰራ እና መሀል ያለው ሰው ሌሎቹን ተማሪዎች ያሰራል። የተለያዩ ቃለ ተውኔቶች፣ ድምፆች ምናምን ቮካል መስራት አለ እና ያኔ እያሰራ ነበር የተዋወቅ ነው። በዛ እድሜ እኩያሞች ነበር እና ያለን አተያየት ለሰው ልጅ ያለን ሪስፔክት ዴብዙ በችግሮቻችን አውርተን የምንስቅበት መጠን የሚያግባባህ ነገር አለ። አንዳንድ ሰው ስለ ችግሩ ሲያወራ በቃ ይህ ነገር ሆኖ የሚያወራ አለ። እንደዛ አይደለም ነው ደግሞ እናንተ እየሳቅንበት ነው የሚወራው፣ ህመም ሳይኖር ቀርቶ አይደለም። እና ይመስለኛል ያ ነገር ያግባባንና ከሆንከው በላይ ወይም አንተ ነኝ ብለህ ከምታስበው በላይ አያለሁ፣ ጥረትህንም አያለሁ። እና ብዙ ሰዎች ደግሞ የሚያገኙ በጣም መጥፎነቱ ተስፋ ስትቆርጥ ነው። በጣም የሚያስቀኝ ነገር የሆነ ጨለምተኛ ሆነ ነው የሚያገኙ እና የትኛውን ኤልያስ ነው የምታወሪው ምናምን ይሉኛል። ወይ ደግሞ ነገሮችን ትውት ታደርግና ቁም ነገረኛ አልሆነም ብለህ በቃ ነገሮችን በዋዛ በፈዛዛ የምታሳልፍበት ታይም ላይ ያውቁህና እበሽቃለሁ እኔ እንዲህ አይደለም እንደዚህ ነው እንዲህ እንዲያደርጋል እንዲህ እንዲያደርጋል ስላቸው እያዳላውል ይመስላቸዋል። እና ቅድም ያወራኸው ነገር አለ ተስፋ ቆርጠህ እስክትመለስ ባለበት ስቴጅ ላይ ብዙ ሰዎች ያውቀዋል። እኔ ደግሞ ሄደህ ስትመለስ ባቃለሁ። እሱ ነው መሰለኝ ልዩነቱ። በጣም ቆንጆ። ወደ አንተ ልምጣ እስቲ በዚሁ ባለህበት ላይ። መቼም ቅድም ሀዲድ ፍቅር ተስፋ ብለኸኛል። ጠይቂ ግልጽ አድርገሽ ጥያቄሽን። ወደ ጉዳዩ ቀጥታ ወደ ጉዳዩ ከምንገባ መቼም ያበሻ ነገር ጨዋታን ጨዋታ ያነሰዋል እየተባለ ነው የምንሄደው። ጸዲ አሁንም ወደ ገደለው የሚባለው የዘመኑ ቋንቋ ከመምጣቱ በፊት እሺ፣ እስኪ ስለ ርዕስ የለውም አጫውተኝ። የግጥም መጽሐፍ? አዎ። እና በጣም በቃ በጉጉት ተጠበቀው የነበረው መጽሐፍ ነው ታውቃለህ። ከዛ የፊት ገጹ በጣም ደስ የምትል እንስት አለችበት። ከዛ አንድ ገጽ ተገልጦ ሁለተኛው ገጽ ላይ መታሰቢያነቱ ማስታወሻነቱ ላንቺ ዶስ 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 ይልና ቀጣይ ደግሞ ኦልሞስት ወደ 70% የሚሆኑ የፍቅር ግጥሞች አሉበት። እስኪ አጫውተኝ።